ሮፍናን የሰራው ሙዚክ ቪዲዮ ክሊፕ ተመልከቱ። መስቀል ይረገጠው ኢትዮጵያን ባህል ነው እንደዚህ ይረገጠው ባፎሚት ነው ያሳየን በሙዚክ ቪዲዮ ክሊፑ ላይ። ሮፍናን ያው ማዚም አይችልም አባችሁን ተቀላቀሉ ራሳችሁን አስተምሩ አርባ ምንጭ ልንሄድ ነው። ራሳችሁን የማጥፋት ስሜት ሊሰማችሁ ይችላል፣ ግን ውስጣችሁ የሆነ ማዕከል አለ። አርባ ምርጭ እንሂድ። ዋት ዛፍ አይተህ ስትመጣ ችግርህ እኮ ይጠብቅሃል አዲስ አበባ እንዲህ ብሎ የቀበሌ ሰራተኞች ሲስተም የለም ካሉ በኋላ ላምጣ ውስኪ ካከጨ ዋትሳ ሰላም አገሬ ልጆች ኢትስ ቦይ ናቲ አንዴት ናቹ አይ ኖ በዩቲዩብ ትንሽ ጣፋ ይያልኩ ነው ያው ሌላ የምሰራቸው ስራዎች ስላሉ ማለት ከዚ አርት ዙሪያ ጋር የታየ ዘመናም ነገር ሶ ለዛው ነው ትንሽ እየጠፋ ያለሁት አይ ሆፕ እሱ ከግምት ውስጥ የገባ ነው ይያልን ወደ ቲክቶክ ስለሰቦቻችን ቦስተን አስተልኝ ሄሎ ወንድሜ ሱሪ ደሞ ያንተ ናት ፋሽን ነው ኬሮማ ምን ችግራ? ኬሮማ የተኩስልም ደላችሁ እናንተ። እና ለምንድን ነው ጾሙን ያልተሰራው? እዛ ነው ጫካ ገብቼ ነው ማሰራው። ለምን ነው ሰው ጫካ ስገባ ነው? ኬተንና ጾሙን አሰርተ ለምን አትገባም? በርካታ ፕሮግራሙን መከተል ምንህንም ሳያመህ አልጉል እንደ ሀብታም ቼክ አፕ ልታደርግ ሆስፒታል ሄደ HIV ያለበት ስትባል ሆኖ እንደሌ እሽም አቃይ ምንም ሳያመ ሄደ እኮ ነው ደግሞ ስታሽ ቀብጭ። ቀጣዩ ምስላችን ይሄን ይመስላል። ትምህርት ጽፈት ቤት ነው። አጭር ነገር ነው። ለቅሶ ሄደናል ብለው ለጥፈዋል። በቃ እግዚአብሔር ይስጣችሁ። እኔ እዚህ ላይ የህዝብ አስተያየት እንዲሰጥበት ነው ፈልገው። እኔ ስራ ሰዓት ላይ ለቅሷት ሂዱ አይደለም መቼም በማህበራዊ ኑሯችን ኢትዮጵያውያን ለቅሶ ቀብር እንዳለምን እንላለን። ንቅል ብላችሁ እንደምትሄዱት 16ታችሁም አንድ ሰው እንኳን እንዳው ለቅሶ ሄደዋል በሰው አታስብሉም? በጽሁፍ ከምታስብሉ ምን የሚሉት ዝግ እንደሆነ አላውቅም። ከስራ ሰዓት ውጭ ሊደረግ የሚችል ከሆነ ከስራ ሰዓት ኢመርጀንሲ ከሆነ የሰራተኛ ላሰሪ አዋጅ አለ። የለቅሶ ፍቃድ ይሰጣል። ከሰራተኛው ከሚሰራበት ዲፓርትመንቱ ስለተውጣጡ ለአምስት ሰራተኞች የግማሽ ቀን የለቅሶ ፍቃድ ከደሞዝ ጋር ይላል። አለቀ። ተነቅለ ትሄዳለህ እንዴ? ድሮ እኮ እንደዚህ ሱቅ መሄድ ምናምን ይደብረኛል ብለህ ግር ብለህ ምትሄደው ነገር አለ እ ከጀማው ጋር ማለት ነው። ይሄ በመስሪያ ቤት ሲሆን አይከብድም? ትንሽ የጀማ ሙድ ስታራም አይ እሱ ከሌለ ይደብረኛል፣ ሰው አብረን ለቅሶ እንሂድ፣ አብረን ሰርግ እንሂድ ምናምን። አረ እንዲ 26 ንቅል ብለህ ሄደ እንደዚህ ለጥፈ መሄድ ግን ትክክል አይደለም። እየነዳ በኋላ መኪና ገጭቶ ልትጣላ ወርደ ሙሉ የፌዴራል የጫነ ፓትሮል መኪና መሆኑን ስታይ ተው ይጣመም፣ ምንም አይደለም። ምንድን ነው ቢጣመም? ተፈጥሮ ነው፣ ችግር የለውም። ተው ይጣመም፣ ተፈጥሮ ነው። ጭንቀት ብቻ ፍራትና ድብርት፣ ራስን መጥላት፣ ራስን ላጥፋ ማለት ብቻ እኮ አይደለም ላይፍ። አይ ኖ በዙሪያችን ብዙ ድራማዎች አሉ፣ የማንፈልጋቸው ሁኔታዎች አሉ። እጅግ በጣም ይጨንቀናል፣ ሳንፈልግ ሱሰኛ ሆነናል። ለሰው ሁሉ ያልነገርናቸው የልጅነት ስቃዮች፣ መከራዎች፣ ህመሞች አሉ። ይገባኛል፣ እረዳለሁ። እነዛ ነገሮችን ግን በውጫዊ ነገር አሳደን አናሸንፋቸው። እነዛን ነገሮች የምናሸንፋቸው በውስጣችን ማዕከል ያለውን ትልቁን ኃይል ስለምናገኝ ነው። ምን ማለት ነው? እኔ ራሳችሁ ልታጠፉ ትችላላችሁ፣ መጥፎ ነገር በዙሪያችሁ አለ፣ ግን በውስጣችሁ የሆነ ኃይል አለ። ማን ነው ኃይሉ? ምንድነው ስሙ? ላናገረው ይችላል። አሁን ዝም ብሎ ደስ የሚል ንግግር ሊሆን ይችላል፣ ግን ምንም ወደ ፕራክቲኩ ልታመጣው የማትችል ንግግር ነው። እስቲ ቆይ እንቀጥለው። የሆነ ውስጣችን የሆነ ኃይል አለ። ሽንፋቸው በውስጣችን ማዕከል ያለውን ትልቁን ኃይል ስለምናገኘው ስለሆነ ማን እንዴት ነው የምናገኘው? ውስጣችን ያለው ማዕከል ኃይል ውስጥ ያለ ማዕከል ኃይል እንዴት ነው ምላችሁ? ሰላም እናንተ ውስጥ አለ፣ ደስታ አለ፣ ፍቅር አለ፣ ሌላ የህይወት መኖሪያ መንገድ አለ። ሰላም እኮ ምርጫ ነው። አብራችሁን ተቀላቀሉ፣ ራሳችሁን አስተምሩ። አርባ ምንጭ ልንሄድ ነው። አርብ፣ ቅዳሜ፣ እሁድ፣ ሰኞ ከየካቲት አንድ እስከ አሁን። ይሄ የትራቭል ማስታወቂያ ነው ለእኔ። አሁን እዚህ ጋር ምን አሁን እኔ ባይዘው 44 ሰከንድ አውርቷል። ምን እንዳለ እኔ አልገባኝም። የገባው ሰው አለ?
راساچون يماطفات سميت ليسماچو يچلال گن وستاچو يونا ماكل الله 40 مرچ نهيد وات يا يتكيت اوفيس ماستوقيا نو 40 مرچ دمو انتن يونا فيديو قال يا بالزال يا يايوت يا ساكي طلاچ ارلا مايزو يا كريتيك نو زاف منامن ياسقفاچو لالو اندزي زاف ستاقفو استراساچو يلقال منامن يميلو مال اهون اني اند دقيقه هي سو ياورتوال ግን ብዙ ቃላቶች ምንም ሚኒንግ የሌለው ነገር ምንም ትርጉም የሌለው አሁን እሱ በቃ በትኬት ይሄ የትራቨል ኤጀንሲዎች አሉ አይደለ ኑ ጨበራ ጩርጩራን ሂድ ምግብ ከኛ ነው 1000 ብር ክፈሉ ይሄ እሱ ነው አሁን ፖይንት እዚህ ቪዲዮ ይሄ ነው ዲፕሬሽኑ ምናምን ለምን እንዳወራው ነገር አን ይገባ እስቲ እንስቀጥል አራት ወደ 40 ምንጭ እንሄዳለን ራሳችንን እናገኛለን ውስጣችንን እናከማለን ከሰዎች ጋር እንገናኛለን ተራ 40 ምንጭ ነው ራስ የሚገኘው አራንወጣለን ምግብን በላለን እንጠጣለን ኳስን ጫወታለን በቃ ይወላችሁ ማን ያዟል ጥሩ ቢዝነስ ማስ ሊሆን ይችላል እንጂ ይሄ እንደዚህ ትላልቅ ሽዎችን ምን ሃንድል ማድረግም አይችልም ዝም ብሎ ምግብን በላለን ተራራንወጣለን ይሄ የሰውን የስጋዊ ባህሪ ኢንተርቴን ያደርገው ሰው እንደምታዩት መብላት ይወዳል ጥሩ ዛፍ ማየት ይወዳል ወንዝ ማየት ይወዳል በቃ በዚህ ማኒፑሌት አረጋዋለሁ ነው ዛፍ አይተስተመጣ ችግር እኮ ይጣበቃል አዲስ አበባ እንዴ ብሎ ዛፋይተ ከመጣው ነው 40 ምንጭ ችግር እንዲ ብሎ ነው የሚጠብቀው አዲስ አበባ አብራ ተመለሽ እኔ እስቲ ነኝ ወደ ሱሳይድ ነኝ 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 አንዴ ወጣው ነው ይገርም አንደ ማን ያዘው እኔ ጥላች አይደለም እግዚአብሔር ጥላች አይደለም ግን ይሄ ሰውዬ አንድ ደቂቃ አውርቶ ምንድነው ያለው ኑ እኔ ያዘጋጀሁት የጉዞ ፓኬት አለኝ እንሂድ ከዛ ማተርፎን አተርፋለሁ ዛፋይተ ተመጣለህ ነው ሌላ ምንም አይደለም ማን ያብዘዋል እዚህ ጋር ዲፕሬሽን ሊያላቀህ ማይችል ምንም ወቀቱም የለውም ምናምን ሶሪ ስትሬት አፕ ደልጅነታችን የድሮዋን ሰላም ይዘን እንመጣለን 09 7 ምን ማለት አሁን እሺ ምን ማለት ነው የድሮዋችን የልጅነታችን ሰላም እኔ በልጅነት የተቀጥቀጭ ያደኩ ሰላም የማላቅ ሰው ከሆንኩ የአርባ ምንጭ ትሪፕ ምንድነው ለኔ አረ መቻች ያራድ የልጅ ለነሱ በርግዷል እኔ አይ ሪስፔክት ዳም ያራዳ ልጆች ናቸው ደማ እንደዛል ያ ማለት የአርባ ምንጭ ያራዳ ልጆች ናቸው በቃ መቻች አሰባት 2920 ደውሉና አብራችሁን ተቀላቀሉ ደውል እንግዲህ ደውል ልጁን አውቃት ለቀዋለች ልጁን ለቀው እንግዲህ በቅዳሴ አሃዱ ተብሏል መንከሳቀስ የለም እኔ እኮ ያለው ገብቼ ከዛ ወጣት ዲያቆን ወቄስ ላይ ሌላ ከተሞች ሁሉ ይጨጭራል ኢትዮጵያም አይቻለው ያለ ይሾፋል ትልቅ መከበቻ እግዚአብሔር ምስክሬ እኔ ወነ ስለምናገር ቄስ አይወደኝ ቄስና መነኩሴ እንደጥንዳዝ የፊሮ ሲጥፋል ብሎ እንደሚፈራረም አውቃል ማርያምን ብያቸዋል ያጫውቀ ቢቢ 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 ና ቄሶች እኮ አሉ ይያሉ ተክላለ መነኩሴም እኮ ሊሳሳት ይችላል ያንን መከመጫዋን እንደ ዘርፍ የምትባል መናፍቅ አውቃ ልጅን ለማንሳት ነው ፊቷን አዙራ ወደ ቄሶች ተመልከቱ እንደ ላውንቸር ስታዞሩ ደውላ ተራራ ያኛው ያ የደፈራ ራስቶት የማቶስ ወንጌል 16:17 ሊልችለ እንዴ ሳይ ገባው ወደኞቹ ያውቃሉ እንዳልኩት ይባባላሉ ብሎ ይከተላል ያኛው ዱንዬ ነው የተሰበሰቡ ጥቂት ናቸው ካህናት አባሳት አብዛኛው ቂት ደፋሪ ነው ጡት ጎንታይ ነው ካንተር እኮ እንደ ሙጫ ተጣቆ ታገኛለህ አንዳንድ ቄስ ምንድነው ስትለው ጻፈ ልጅ ሰጣት ነው ይላል ችግር ነው ጎበዝ ሃይማኖትን ማመን የለብህ ኮሚኒስት ነህ ማለት ከሃይማኖት ኮሚኒስት ነው ማምነው ኮሚኒስቶች ላምናል ለሁሉም ይሰራ ሃይማኖት ነጥሮ ነው የሚመጣ በቃ ነሳና ጓደኞችን ላገኛቸው ጊዜ ነው ግን የሚመጣው ተናንተና ሰክር ያስቀየኛል እኔ እኔ ካሁን በኋላ እንኳን ልጠጣ የሚጠጣ ጓደኛ አይኖረኝ አይዞሽ ይቅርታ በጣም few hours later yehin yagustala slaga slaga honey I'm grak mangadurak ala tiri afro behel mineu wins ini sintibet beres kafto rasu mabrato yebro honey abi arele la magician honyelishallo አሬን ሽንቴል ሸናኩ በሩ ዘካፍቶ ራሱ መብራት አንተ ብስብስ ፍሪጅ ውስጥ ቆን ይሸነለው አይ መከራይ ወላ ቤተ ክርስቲያን ስትሄዱ ጥሩኝ የሚለው ልጅ ሲደወልለት አቤት እየጠበቅን እኮ ነው ምን ነው ዘገየ የት ቤተ ክርስቲያን ገብታችሁ ጸልዩ እኔ ጋር ነው እንደ ቤተ ክርስቲያን ቁልፍ ያለው ጋዴም ሴቶች የፍቅር ፊልም ያዩ መጨረሻው ላይ ካራክተሮቹ ሳይጋቡ ሲያልቅ
የቀበሌ ሰራተኞች ሲስተም የለም ካሉ በኋላ ፈታ ነው የሚሉት ሲስተም የለም ካሉ በኋላ ሮፍናን እዚህ ዘፈን ላይ ለእኔ ክሬዲት ሊሰጥ ይገባል። ገና አልበም ሳላወጣ የኔን ፍሎ መስረቅ ተጀመረ። ክሬዲት መስጠት አለብህ ሮፍናን። ምን ሆነ ነው አንተ? ከሚገርም ነገር ፊቱ ነው ይሄው ብለኝም ያላየሁት። ከቀበሌ ድጋፍ ወረቀት ካልመጣው ነው ፊት ካይቅ እኔ ጃ ይከብዳል። ቁርጠት ታይፈስ የምትሆንብኝ ነው ይመስለኝ። ወይ ፓምፐርስ አድርገህ ምናምን ካልሆነ ጥርስን ያየሁልህ በጣም ወደድኩልህ ጥርስን ነው እንደዚህ የተከፈለው። ያን ሙሴ ባህሩን ሲከፍል ናስቴን ያባት ብሎ ልክፈል ብሎ እንዴ ይከፈላል? ምን ሆነ ነው አንተ? ችንቆይ ሞላ ሞገባ ፈንዴ ምን ነው የምትለኝ? ደሞ አፍጃ ምድሪ አንተ ነህ ቤተሰብ ነው አፍጃ እንዴ? ወይስ ፊት የመጀመሪያ ልጅ ነው? አይ ባይዘው ወይ ኩሽም ይዛላት እሷም ተጣጣለ ውስጥ ልብስ የላት ወይ ተማርክ? አይ ተማርክ ክላስ? አረ ክላስ አሉ ማለት ነው። ሰቃይናት ግን አትገባም ክላስ አትገባም። ይቆረፋለች እንጂ እኮ ይሄ እኮ ታላቁ ወንድሙ አሰርቶት እኮ ማለት ነው። የቤት ስራ ዜሮ ነው የሚያመጣው ከአስር። ድንጌ እኮ ነው እኮ በጣም ከመደጋገሙ የተነሳ ታውቃለህ፣ ትምህርት ቤት ውስጥ ዶክተርም ተማሪ ነው እንዲህ ሁለተኛ ክፍል አማርኛ ላይ እኮ አበበ በሶ በላ ሲባል እኮ ታድሎ ብሎ በራ ምክንያት ይበላአንተ ምንድነው ሸሚዛረ ጽጌ መስል እንደዚህ አበባ ይዘ የርሸተ በዚህ ሰዓት እንዲ ምን ሆነ ነው ሲኒ ቢደረደረ እኮ ገና የሆነ ሊጀመር የጀመረ የጀመና ቡና መስላል። እንዲም ያናንበሰው ነቃደን ገጠ አላት የሆነ ነገር አለ ይዞ አትወጣም። ችግሯ ሸሚዝ ውስጥ ተደብቋል። አይ ሰውም ነው የሚነገራት። አንቺ ግን ኦሮሞ ነሽ አማራ ትግሬ እህታችን ምንድን ነው ነገርሽ? ማኪ ማኪ እነሱ እኮ ነገርኩ እኔ ጉራጌ ነኝ አልሽ እኮ። ጉራጌ ችግር የለበትም። ትክክል ጉራጌ ችግር የለበትም። ጉራጌ ነች ለካ። ክትፎ ግን ከየት ነው የምታመጡት? ጉራጌ ነች ስጋ ነው በሬው ከየት ነው የምታመጡት? የት ሀገር በሬ ነው ክትፎ የምትሰሩ? እሱን ማሚ ናት የምታውቀው። እኔ ኬት እንደምት ብቻ ሲሰራ ብላል። የሀረር የአማራው በሬ ነው። ድቅቅ አድርጋችሁ ከትፋችሁ ጎበዝ ጉራጌዎች አሻሽላችኋል። ቅመም ጨምራችሁ ቆጮ አድርጋችሁ እንዲሁ ጎበዝ ጉራጌን ወደዋል። ጎበዝ ጎበዝ አማራ ያደለበውን በሬ አምጥታችሁ ድቅቅ አድርጋችሁ ሸወዳችሁ ክትፎ ብላችሁ አመጣችሁ ለአማራው። ከጎረድ ጎረድ ድቅቅ አድርጋችኋል። አይጨግሞች ጉራጌዎች ይመችሽ። የለመ አይ ጀግና ጉራጌ አግብተሻል? ወይ አላገቡም። አሜሪካ መምጣት ትፈልጊያለሽ? አንድ ጓደኛ አለ ናቃቸው የሚባል ማግባት ይፈልጋል ጉራጌ። አይ እኔ መኖር የምፈልገው ኢትዮጵያ ውስጥ ነው። ግን ለምሳሌ ለቫኬሽን ምናምን ከሆነ እና ደግሞ የተወሰነ ከኔ ትምህርቶች አንጻር መወስዳቸው ኮርሶች አሉ። እኔ ነርሲንግ ነው የተማርኩት እና የተወሰነ ትንሽዬ ኮርሶች ወስጄ ምናምን ብመጣ እንጂ ለመኖር እንኳን የምመርጠው ኢትዮጵያ ነው። ትልቁ ነው የቤት እንስሳ በግ። እኔ ያማል ቅ ነው አጠባለሁ አጠባለሁ። ዶሮ ታጠባለህ? ይገባኛል አይገባሽም? እነዚህ ተምረውም የትም አይደርሱ። የበሬ ሚስት ላም ነች። እናንተን ስለዚህ ጉዳይ ከማስረዳት ይልቅ ኪሊማንጃሮ ተራራን በሶስት እርምጃ ወጥቶ እላይ ላይ ቁጭ ብሎ ሄዱ። አጠባለሁ አጠባለሁ አላለች። ዱለትና ምላስምር መብላት ይቀራል። ገባ ገባ ጾም ገባ ገባ ይባላል። መቼ ነው እሑድ ሰኞ ነው የሚገባ? ቅዳሜና እሑድ ተራራ የሚያክል ቁርጥ ጾም ሊገባ ነው ተብሎ አዲስ አበባ ተጠራርቶ በጠቅላላ ይሰበሰብና ቁርጥ ነው የፍየል ቁርጥ የበግ ቅቅል እዚህ ጋር የሀረር ነው። ከሽንጡ አምጣ ከረሚላውን። እስኪ መጀመሪያ ቆረጥ ቆረጥ አድርግ ከረሚላውን አምጣ። ጠቅ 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 አርጎ በልቶ ለመጾም አንድ የሀረር በሬ ሰንጋ በልተ ነው ምሶ። ገና ጾም ይገባል ብሎ ሰውነቱን ለመጠገን በሁለት ቀን ምኑ ፕሮሰስ ያደርጋል? በባዮሎጂ እና በሳይንስ ብታየው ፕሮሰስ አያደርግም። ቀድመ ቀስ እያል ካልበላው ሰውነት ምንም አይጠገም። በአንድ ቀን እስከምታስታውቅ ትበላለ። ደግሞ የሚገርማቸው የኢትዮጵያኖች ምግብ ያስቃል። ቁርጡ ስጋ ነው፣ ክትፎ ስጋ ነው፣ ቀይ ወጡ ስጋ ነው፣ አልጫ ስጋ ነው፣ ዱለቱ ስጋ ነው፣
ወድን ጥርሱ ስጋ ነው አብሽ ምንቸቱ ስጋ ነው ጎመን በስጋው ስጋ ነው ለዚ ነው ሰው ሁሉ ቦርጩ ተንጠልጥሎ ያብታሞች መለያ ቦርጭ ነው ከዚያ በኋላ ወይ ግራ አካሉ ይመጣና ስደውል አይተመጣል እኮ ከለት ይባላል ምንድነው ሲባል ኮሌስትሮል ነው የመጣው እንግዲህ ኮነሱ ግን ሰይጣን ተመጣው መጥቷል ኮሌስትሮል የመጣው አይ ሰይጣን የመጣው ምትሳደው ሰዎች ወጡ የኛን ሚዲያ ኡነታ ሚዲያ ይባላል እዚህ ጋር መጣ ምትሳደው ደንቆሮ ማህይም ስለሆንክ ነው እንዳንተ አይነቱን አተላ ኢትዮጵያዊ ይዘን ከቀጠል አንራምድ ማንንም ሰው ለጻ ሊወጣ ይችላል በተለይ አማራ ልቅ ሰው ሆኖ ጋሽ የተብሎ 58 60 አመት የሆናቸው ሰው ልጆች አሏቸው ልጆቻቸው ኮሌጅ ያስመረቁ የልጅ ልጅ ያላቸው የዳሩ ልጅ በክብር የዳሩ ሰው ጸጉራቸውን አምስት ቦታ ለዚህ ቋጥረው ሎቲ እዚህ ጋር አርገው አስበዋል እንዲ ምናምን ይያሉ ሲሄዱን እንዲ ልጅ ውስጥ አይጠፋም እንዲ አይሰደድም በሊቢያ በጉሮ አይሄድም እንዲ ከዚህ ሀገር ከዚህ በላይ ምን ብሶታል መከበር እኮ ነው ይሄ መከበር ያስከብራል ትልቅ ሰው መሆን ማመን ነው እድሜ ከእግዚአብሔር ጋር መቼም አንጣላም ደስ ይለኛል እኔ በኖርኩት እድሜ በሙሉ በጣም ግሬትፉል ፈጣሪ ነው አመሰግናለሁ በጣም ደስ ይለኛል ይሄ ምንድነው ራስን መጠብቃቸው ነው ያው እንትን ለማለት አይደለም ራስዎትን መጠብቆት ነው ጄሪ ያሉት ስሞትን እንዴ እንዴት አይነት ጥበቃ ነው እርሶ መንግስት ጥበቃ ሊያርግሉት ይገባል ፓንዶራ ክለብ ኢትዮጵያ ውስጥ አደገኛ የሰዶማዊነትን ፕሮጀክት ንድፎ እየተንቀሳቀሰ ያለ የምሽት ቤት ነው ወይንም የመሸታ ቤት ነው ናይት ክለብ ነው ሰዶማውያን ነው ቢዝናምት ዛጋ ማለት ነው አታቁትም በቃ ካጠገባችሁ የሚጨፈረው ሌዝቢያን ይሆናል ካጠገባችሁ የሚጨፈረው ጌይ ይሆናል ሃር ሸንቀጥ ያለው እንዲመቸኛል ሚ ዘ ኔክስት ዴይ ሮፍናን የሰራው ሙዚክ ቪዲዮ ክሊፕ ተመልከቱ መስቀል ይረገጠው ኢትዮጵያን ባህለው እንደዚህ ይረገጠው የተሳለቀበት በጣም ያሳዝናል ባፎሚት ነው ያሳየን በሙዚክ ቪዲዮ ክሊፑ ላይ ዮጋ ሜዲቴሽን ዘ ኒው ኤጅ አስተሳሰብ ማለት ነው ፓንዶራ ክለብ በጣውትስን በተሰየመ ክለብ ሰዶማውያኖች የሚጨፍሩበት ክለብ እንደሆነ በመረጃና በማስረጃ ሳይቻቸዋለሁ ከዚህ በፊት አሁን ሙዚክ ቪዲዮ ክሊፑ ላይ ፕሮሞሽን ሰርተውለታል ሉክ አፍንጫቸውን የተበሱ ሰዎች ናቸው ሙዚክ ቪዲዮ ክሊፑን የሰሩት አገራችን በዚህ ሰዓት ጸሎት ያስፈልጋት ነበር ግን እንዲ የተቆነ ነው ባንድ በኩል አንደኛ ዮሐንስ መልእክት ምዕራፍ 2 የሚለው ነው እኔ በዚህ መንፈሳዊ ነገር ላይ ማለት ምን ማስተያየት መስጠት አልችልም ሲንስ ማይ ኡቀትስ በጣም የተገደበ ስለ ሮፍናን ግን በኋላና ሰፋ አድርገን እናወራለን ሮፍናን ያው ማዚም አይችልም ኦብቪስሊ ፎርፋ ዮና አንድ ሁሌ አንድ አይነት እንትን ነው ለሱ የሚሆነውን ቢት ነው የመረጠው አዎ ይሄ ኮድ እሱ ጋር ነገር አደረኩ ነገር አይደለም ቢቱ እናንተ ነው ይሄ ሙዚቃ የተመጨ ቢቱ በጣም ይችላል ግን ቢት መስራት ይቅርታ አድርጉልኝና ስለ ሮፍናን እኔ ሮፍናን የሚመጨኝ የመጀመሪያ አልበሙ ይሄ ልንገርሽ የማ ቀነኒሴ ምናምን እና ዋጋክታ ምናምን የሚመጨኝ አሁን በጭራሽ ቦሌ ምናምን የሚባለው ይቅርታ አድርጉልኝ ማለት አይ ኖ ብሶ እኮ ሊደብረው እንደሚችል ምናምን ዘፈኑ በጣም ኤቭሪዌር ነው ቲክቶክ ነው ያልተመቸኝም ይሄ ቦሌ ሳምባዲ ዘ ቦሌ ቁንጅና ምናምን ይሆናል ቦሌ ምናምን እኔ ይቅርታ አድርጉልኝ እኔ ያልተመቸኝም እሱ ዘፈን ጭራሽ እንዴት ትሬንድ እንደሆነ ቫይራል እንደሆነ እኔ በጣም ግራ ነው የገባኝ እና ይሄ የአሁኑ አልበሙ በጣም ኦቨርሬትድ ነው ብዬ ማሰብ በጣም ኦቨርሬትድ የአሁኑ አልበሙ የመጀመሪያው አልበሙ በጣም ገራሚ ነበር አክስቴ እኔ ካሁን በኋላ በቃ አላሳፍርሽ ምንም አይነት ስራ ሰራለሁ እንዴ እኔ ቤተሰቦች ኢትዮጵያ ብር ላክ እያሉ ያስጨንቁኝ ምንም አይነት ስራ እኔ አይገባኝም ይኸው ያክስቲ ግን ምን ሆና ነው እንደዚህ አይነት ስራ የሰጠችኝ እንዴ? አረ ጉዴ ፈላ የኢትዮጵያስ መቀለጃውን ግን ዶክተር ይሆናል ብሎ ልኮ ወይኔ ይሄንንማ በጨለማ ነው እንጂ አብርቼማ ራሴን እያየሁ እንዴ እባክህ መብራቱን አብራው ጨምቀኝ አብራው ወይኔ ጊዜ ሲጠለይ ሰው ቂታሻላል ደግሞ እየቀረጸኝ ነው አረ ወንድ ልጅ ከቂጡ ዞር በል ጀርባ ነች ወይኔ ጉዴ ዛሬ ኢትዮጵያስ መቀለለም አንተ ከካ ሰው ፊት እንደዚህ እንደቀለድክብኝ ሁለት ግሬ ነው ጥቼ ነው 100 ሜትር መሮጥባ አንተ አያ እንዴ አራ አንገቴ ይቀርብ ዝም በል እንዴ የሰቀለው ስራ ይቀር እንጂ አንተ ማቀልድብኝ አንተ ሰውዬ ማናጀር የለም ማናጀር ወጉት ወጉት አልሰማ ወረኛ የሚያሰሰው ልቤ ያንተ ፍቅር ከቶ ሙዚቃ ዘምሮ መስፈርስ አልወጣም እሺ እንዴት ነሽ ባክስ ድል ባለ ሰርጋ ግጭት ፈራሽ ለምን እንዳትይ ላንቺ ክብር ለኔ ዝና ሰርጓ ቡጀት ይቡጨ ይፋለ ይምልሽ የኔ ውድ ድል ባለ ሰርግ ግን ካብ ታፍጣላ ድል ያለ ሰርግ ፍቺ ስለሚበዛው እኮ ነው ይሉልኝ ሳክስ ባዶ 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 አብ
ያሳብደ ያሳብዳል ሰው እንት ላይ መስለም ግን ሰውየው ይሄ መዝገብ ጠባቂ ይሄ ግምጃ መዝገቦች አሉ አለ ኢትዮጵያ ይሄ ዲጂታል ስላል ሆነ ያዋራ ምናምን ያለው ክላስተር ምናምን እንዲገልጡ እሱም ይጠብቅ ነው ላይ መስለም ሰውየው ለኔ ለራስኛው እንዲስ ምላስ ያለው ወሽ ገንዘብ ያለው ሰው ያንቺ ቆም ምላስ ያለው በለሻ አረ ስላሴ ወንዶች ምንድነው አረ ወጥያብ ለኛ ተሰረ በእውነት የኢትዮጵያ ወንድ እንትን መስራት የለበትም ይሄ ታይትሉም የሚሆነው ይሄ ነው ቲክቶክ ያው የኢትዮጵያ ወንድ ከቲክቶክ ይነሳ እውነት ምንድነው ቆይ ምን አቃለው ዝም ብለሽ የፋኖት ግን ጡትሽን አንገፍተሽ እኔ ፋኖ ነኝ ይሄን ፀጉርሽን ቀጥለሽ እዚህ ደግሞ ይሄንን የወፍ ጥፍርሽን ፋኖ ነኝ ፋኖ ኢምባል ዘፈን ይከፈትና እንደዚህ ቻይነት የበትል አማራ ላይ የተጣበቀች የዘመኑ ደንቆሮ ማይም ሚስተር ሌኒን አቶ ሌኒን እንዳሉ ከፖለቲካ ጨዋታ መውጣት አለባቸው ኢንተርኔት አልዬ እንግዲህ ከቀድሞ ባለቤቷ ጋር ተፋታለች ድሮ ተፋታለች አብሮ አልነበሩ ተለያይተዋል ያገኘ ፎቶው ፊልም ማጀቢያ ነው እንኳን ሆነሽ እኛ ውሸታም ነው ፊልም ማጀቢያ ነው እንኳን ሆነ እኔ ግን ሁሌም ነው የምላችሁ እግዚአብሔርዬ እንኳን ደስ አለሽ እግዚአብሔር አሁንም በልጅ ይባርክሽ ቃልዬ የምሬን እግዚአብሔር አሁንም በልጅ ይባርክሽ ሲጀመር ጉዳቷንም ሀዘኗንም እንባዋንም ጭንቀቷንም ብስጭቷንም መታቀው ሷና ሷ ብቻ ናት እንጂ እውነት ነው ማለት ቃልዬ እውነት እግዚአብሔር በሰላም ማርያም በስልም ታውጣሽ ደግሽ ምንም እንኳን አደረግሽም ያ ገይዘር ቪዲዮ ይመስል ነበር ይብደክ ነጭ ለከና ሰብስክራይብ አድርጋችሁ ነው ተሰብስክራይብ ቪዲዮስ ከማግኘት ላምጣውስኪ ካከጨዋታ ኦስኩ ኒውስኩ ታሪካላታ ሰርተ ማይሰለች ስካውን ኮንጆለ ጆሮ ይውድዳሊ ሄው እስከ ዘንድሮ ነገ ማን